ሳሙኤል ደጋጋ ባላ ኦ ሳሙኤል ደጋጋ ኦኬ ለምንድን ነው የመጣው እኔ ኢትዮጵያ ውስጥ ዛሬ እየተደረጋለውን የዘር ማጥፋት ተቃውሞ ነው የመጣሁት በኦሮሚያ ብዙ ወጣቶች እየተገደሉ ነው ኦሮሚያ ውስጥ ብዙ ሰዎች እየተፈናቀሉ ያሉት ናት ኦንሊ ኦሮሚያ ጎንደር ጋምቤላ ኦጋዴን ላይ ቤኒሻንጉል ላይ እየተደረጋለ ነገር ተቃውሞ ነው ወደዚህ ሀገር የመጣው ወደዚህ ቦታ ለመጥቼ ተቃውሞ ነው የመጣሁት ኦኬ ከዚህ በፊት እንደዚህ በጋራ ቆመን እናቃለን ብለህ ታስባለህ? ከዚህ በፊት ምንም አይነት ነገር ተደርጎ አይታወቅም። ለዛረት መልኩ እንደውም ከትላንት ወዲያ ኢትዮጵያ ኮሚኒቲ ውስጥ ተዘጋጅቶ ነበር አንድ ዝግጅት ላይ የኦሮሚያ ኮሚኒቲ የኦሮሞ ኮሚኒቲ ሰዎች መጥተው በሚገርም መልኩ እዚህ ላይ እንድንመጣ ጠይቀውን ስብሰባውም እንደ ሰላማዊ ሰልፍ እንደሚገባ አናውቅም ነበረ። ዛሬ ብዙ ኢትዮጵያኖች መጥተው በህብረት ቆመን ወያኔ ልናወግዝ መጥተናል። የአሜሪካ መንግስትም በሚደግፈው ድጋፍ ወገኖቻችንን ወንድሞቻችንን እየገደሉ ስለሆነ እሱ ለመቃወም ነው እና ታይቶ አይታወቅም። እንደዚህ አይነት ነገር አሁንም ይሄ ነገር ይቀጥላል ብዬ አስባለሁ። በዚሁ የምንቀጥልበት ይመስለኛል። ኦኬ፣ አገር ቤት ላሉት ህዝቦቻችን ምን የምታስተላልፈው ነገር አለ? አገር ቤት ላለው ኢትዮጵያዊ የማስተላልፈው ትልቁ ነገር በርቱ፣ እኛም ሁሌ ከጎናችንን ነው። ኦፒዲዮ ፈርሷል፣ ወያኔም ይወድቃል፣ ሀገራችን ነጻ ትሆናለች፣ ሁሉም ብሔር ብሔረሰቦች እኩል ነች ሀገር ሰረታለ ገምታለና በርቱ፣ እንዳታቋርጡ፣ ጠንክሩልን። ሌላ ነገር አመሰግናለሁ ወንድሜ።